እንደምን አረፈዳችሁ ክብራትና ክብራን ትላንት በነበረን ሳምንታዊ መግለጫ ላይ እንዳነሳ ነው የአፍሪካ ህብረት 37ኛውን የአፍሪካ ህብረት የመሪዎች ጉባኤን በተመለከተ ከዚሁ ከህብረቱ ዋና መቀመጫ የተለያዩ መረጃዎችን እንደምናደርስ በገለጽ ነው መሰረት ዛሬም ከጥቂት ደቂቃዎች በኋላ የሚጀመረውን የህብረቱን የመሪዎች ጉባኤ አስመልክቶ አንዳንድ መረጃዎችን ለማቀበል ነው። እንደሚታወቀው የዘንድሮ የ37ኛው አፍሪካ ህብረት የመሪዎች ጉባኤ የመሪ ሐሳቡ የሆነው ለአንደኛ ክፍለ ዘመን የሚመጥን አፍሪካዊን በትምህርትና በስልጠና ማፍራት የሚል ነው። በዚህ ርዕስ ውስጥ በተለይ የአፍሪካ ሀገራት በትምህርት ተደራሽነት ጥራት ላይ እንደዚሁም ደግሞ የሳይንስ እና ኢኖቬሽንን መሰረት ያደረገ እንደዚሁም አሁን ዓለም እየተራመደበት ለሚገኘው የቴክኖሎጂና የዘመናዊነትን የሚመጥን አፍሪካዊን ማፍራት ያስፈልጋል። አለበለዚያ አፍሪካ ከዓለም ጋር ለመራመድ ፈታኝ ይሆንባታል በሚል የተቀመጠውን ዋነኛ ሐሳብ መነሻ በማድረግ የሚመክር ነው። አሁን ከጥቂት ደቂቃዎች በኋላም የህብረቱ የመሪዎች ጉባኤ ይጀመራል። እንግዶችም ወደ አዳራሽ መግባት ጀምረዋል። እንደሚታወቀው እንግዲህ አዲስ አበባችንም በተለይ ከሰሞኑ የተለያዩ ዝግጅቶችን ስታደርግ ነው የቆየችው። በነገራችን ላይ ይሄ ለህብረቱ ሲደረግ የቆየው ዝግጅት ከስድስት ወራት በፊት ጀምሮ ነው። አሁን ላይ እንግዲህ በስኬት እስካሁን ጉባኤውን ለማስጀመር የሚያስችሉ ቅድመ ዝግጅቶች ተጠናቀው መሪዎችም በደማቅ ሁኔታ ትላንትና ጀምሮ ወደ ሀገር ሲገቡ ወደ አዲስ አበባ ሲገቡ እንደነበረም ይታወቃል። እንግዲህ አሁን ከጥቂት ደቂቃዎች በኋላ በሚጀመረው በዚህ የህብረቱ ጉባኤ ላይ የመክፈቻ ስነ ስርዓቱ ላይ በተለይ የአፍሪካ ህብረት የኮሚሽን ሊቀመንበር ሙሳ ፋቂ መሐማት ንግግር ያደርጋሉ። የእሳቸው ንግግር እንግዲህ በተለይ በዋነኛነት ሀሳቡ ያጠነጥናል ተብሎ የሚጠበቀው እንደሚታወቀው የአፍሪካ ህብረት የአባል ሀገራቱ ለሚቀጥሉት 50 ዓመታት በጋራ ያወጡት እቅድ አለ፣ የአጀንዳ 2063። በዚህ እቅዳቸው ውስጥ በተለይ ደግሞ የትምህርት ዘርፍ ላይ የሳይንስና ኢኖቬሽን መስኮች ላይ የተለየ ትኩረት ሊሰጡ እንደሚገባቸው የአፍሪካ ሀገራት በአጽንኦት አስቀምጠዋል። አንዱ ዋነኛ ግብ አድርጎ የተከተለውም ይህንኑ ነው። የህብረቱ የኮሚሽን ሊቀመንበር እንግዲህ መልእክታቸውን በተለይ አፍሪካውያን ይህንን ግብ ለማሳካት ምን ሲሰሩ ቆይተዋል፣ በተለይ ደግሞ ወደኋላ የቀሩባቸውም ጉዳዮች ምን እንደሆኑ፣ በዋነኛነት ደግሞ ከአጋር አካላት ከዓለም አቀፉ ማህበረሰብ ምን ይጠበቃል ይህንን የአጀንዳ 2063 ለማሳካት በሚል ዋነኛ ሀሳብ ላይ የሚያጠነጥን መልእክታቸው እንደሚያስተላልፉ ይጠበቃል። የአፍሪካ ሀገራትን በተለይ በዚህ ዘርፍ ላይ በጣም ብዙ የቤት ስራዎች አሉባቸውና እነዛን የቤት ስራዎቻቸውን በፍጥነት ማከናወን እንዳለባቸው ለዜጎቻቸው እንዲሁም ለነገ የአፍሪካ ዕጣ ፈንታም ትልቅ መሰረት የሚጥሉበት ጊዜ እንደሆነም በአጽንኦት መልእክት እንደሚያስተላልፉ ይጠበቃል። በዛሬው የጉባኤው የመክፈቻ ንግግር ሌላው መልእክታቸው እንደሚያስተላልፉ የሚጠበቁት የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። የዘንድሮውን የህብረቱን መሪ ሀሳብ መነሻ በማድረግ በተለይ በትላንትናው መግለጫችን በስፋት ስናነሳው እንደነበረው ኢትዮጵያ በትምህርት ዘርፍ ላይ ትኩረት አድርጋ ስትሰራበት የቆየውን የትምህርት ጥራትን ማስጠበቅ እንደዚሁም ደግሞ ዘርፉ ለአመታት ተከማችተውበት የነበሩትን ስብራቶችን ለማከም ምን ስትሰራ ቆይታለች ኢትዮጵያ የሚለው ጉዳይ ላይ ሀሳብ ያነሳሉ ተብሎ ይጠበቃል። እንደሚታወቀው ኢትዮጵያ ደግሞ በአፍሪካ ህብረት ውስጥ በተለይ ግራውንድ ብሬኪንግ የሚባሉ ወይንም ደግሞ አዳዲስ ሀሳቦችንም በማምጣት ለአፍሪካ ህብረት የመሪዎች ጉባኤ ላይ እንደምታቀርብ ይታወቃል። ከዚህ በፊት በነበረው ጉባኤ ላይ የአፍሪካ ድምጽ የሚሰማበት ጠንካራ ሚዲያ ያስፈልጋታል አህጉራችን በሚል አንስተው ነበር። በአሁኑም እንግዲህ የተለያዩ እንደዚህ ለየት ያሉ ሀሳቦችን ያነሳሉ ተብሎም ይጠበቃል። የኢትዮጵያን ብሔራዊ ጥቅሞች የሚያስከብሩ ሀሳቦችም እንደዚሁ በንግግራቸው በመልእክታቸው እንደሚካተትም የሚጠበቅ ነው። በዚሁ የጉባኤ መክፈቻ ስነ ስርዓት ላይ እንግዲህ የተባበሩት መንግስታት ድርጅት ዋና ጸሐፊን ጨምሮ የተለያዩ ሀገራት መሪዎችም መልእክታቸውን እንደሚያስተላልፉ ነው የሚጠበቀው። እንግዲህ የህብረቱ ጉባኤ ዓለም አቀፍ የዲፕሎማሲ ማዕከል የሆነ መምጣቱን መመልከት ይቻላል። የበርካታ ከአህጉራችን ውጪ ያሉ ሀገራትም በመሪዎች ደረጃ እየተሳተፉበት ነው የሚገኘው። ከዛ ጎን ለጎን እንግዲህ ይሄ ጉባኤ እዚህ አዲስ አበባ ላይ መካሄዱ አንዱ ትልቁ እንደ ሀገር የሚጠቅመን የሁለትዮሽ ግንኙነቶችን የሁለትዮሽ ምክክሮችን በመሪዎች ደረጃ እንደዚሁም በውጭ ጉዳይ ሚኒስትር ደረጃም ለማካሄድ መቻሉ ነው።
ይሄ ደግሞ በተለይ የኢትዮጵያን ብሔራዊ ጥቅሞች ለማስከበር እንደዚሁም ደግሞ የሚወሰዱ እርምጃዎችንም በተመለከተ ማብራሪያዎችንም ለመስጠት ልቅ ጠቀሜታ እንዳለው ይታመንበታል። ዛሬ ማለዳም ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ የሁለትዮሽ ምክክሮችን ሲያደርጉ ነው የቆዩት። ከደቡብ ሱዳን ፕሬዝዳንት ሳልቫ ኪር ማያርዴት እንደዚሁም ከዚምባብዌ ፕሬዝዳንት ኤመርሰን ናንጋጓ ጋር የሁለትዮሽ የሀገራቱን ግንኙነት ለማጠናከር በሚቻሉባቸው ጉዳዮች ላይ በስፋት መክረዋል። በተጨማሪም የአፍሪካ ልማት ባንክ ፕሬዝዳንትም ጋር እንደዚሁም ምክክር ማድረጋቸውም የሚነሳ ነው። እነዚህ የሁለትዮሽ ምክክሮች እንግዲህ በጣም በስፋት ከጉባኤው ጎን ለጎንም የሚቀጥሉ ነው የሚሆነው። እንግዲህ ሌላው በዘንድሮ የአፍሪካ ህብረት በተለይ እንደ አዘጋጅ ሀገር ኢትዮጵያ በጣም ለየት ባለ መልኩ ከዚህ በፊት በህብረቱ የሚወጡ ወይንም ደግሞ ሌሎች ሀገራት የሚያነሷቸውን አጀንዳዎች በተመለከተ ጉባኤዎችን ማዘጋጀትና ሌሎች አስፈላጊ የሆኑ ድጋፎችን ማድረግ ላይ ነበር በስፋት ስትሳተፍ የቆየችው። ዘንድሮ ግን በጣም በተለየ ሁኔታና ትልቅ ዝግጅት የተደረገባቸው የራሷንም ሁለት ዋና ዋና የልማት እቅዶቿን መሰረት ያደረጉ አጀንዳዎች ቀርጻ በዛ አጀንዳ ላይ ምክክሮችን ታደርጋለች። ይሄ ምክክር አንደኛው ዛሬ ከሰዓት የሚካሄደው ነው። ይሄንንም በተመለከተ አለፍ አለፍ እያልን እኛም መረጃዎችን ወደ እናንተ ማድረሳችን እንቀጥላለን። ከመገናኛ ብዙሃን በተናጠልም በጋራም እነዚሁ መረጃዎች ይቀጥላሉ። አሁን የአፍሪካ ህብረት የመክፈቻ ስነ ስርዓት ከጥቂት ደቂቃዎች በኋላ እንደሚጀመር መረጃዎች እየደረሱኝ ነው የሚገኙት። ያንን እንግዲህ በቀጥታ ስርጭት ሁሉም እንዲከታተለው በዚያው አጋጣሚ መልእክት እናስተላልፋለን። ከዚህ ባለፈ ግን በተለይ ይሄ ጉባኤ እንዲሳካ ከመነሻው ጀምሮ እስካሁን ድረስ በጣም ጠንካራ ትብብር ሲያደርጉ የነበሩ የጸጥታ አካላት እንደዚሁም በዋነኛነት ደግሞ የከተማዋ ነዋሪ ከፍተኛ ምስጋና ይገባዋል። ከዛ ባሻገር ጉባኤው በስኬት እንዲጠናቀቅም እስካሁን በጣም በደመቀ ሁኔታ ነው ሁኔታዎች እንደዚሁም እንግዶቻችን እየተቀበልን ያለ ነው። ለጉባኤም እየተደረገ ያለው ዝግጅት ይህንኑ ነው የሚያሳየው። ከዚህም በኋላ ጉባኤው እስከሚጠናቀቅ ድረስ ይህንኑ ትብብሩን አጠናክሮ እንዲቀጥል፣ ሌሎችም የሚመለከታቸውም አካላት ያላቸውን ትብብር አጠናክሮ እንዲቀጥሉ በዚያው አጋጣሚ መልእክት እናስተላልፋለን። ተጨማሪ መረጃዎችን ደግሞ ቆየት ብለን ከዚሁ ከመንግስት ኮሚኒኬሽን አገልግሎት የአፍሪካ ህብረት ዋና መቀመጫ መረጃዎች እናደርሳለን። ለአሁኑ አመሰግናለሁ።